ምን ታረጋለህ እሷ ጋር አስመረራት እሷ ተስፋ ቆርጣለች ለምን ምክንያት ገባ በፍራት ገባ በፍራት የሞት መንፈስ ሞትን ይዘይድ لمن من ترغاله قتاوي لمن لتوه ها ها قتاوي يا هي دمو بماستزازن نو ليقوي ميفلد لمن دنا متوه نفسه غداين هادلا ها نفسه غدايت هادلا لمن يمارا لا تمار مرات يليها ها ምን ታረጋለህ እሷ ጋር አስፈራራት ታስፈራራት አለ አዎ ምን ይያልክ ምን ይያልክ መሞት አለባት ይያልክ መሞት አለባት ይያልክ ነፍሰ ገዳይ ነህ ልትገላት ነው የገባኸው እሷን ለመግደል ምን አርግሃል እስካሁን ምን አርጋል? እዲ ዩራላ ኩት ነገር አለ። ምን ምን ለምሳሌ? ምን አርክ? ያላ ኩት ታይክ። ምን ያህል ጊዜ ሆነ ከገባህበት? ወር አለፈ። ወር? እዛ ተስፋ ቆርጣለች። ማን ነው ተስፋ ያስቆረጣት? ተስፋ ቆርጣለች። ማን ነው ተስፋ ያስቆረጣት? መልስ ታዲያ አንተ ስትወጣ በቃ ተስፋው አይለምልም አላ ተስፋ ቆርጣለች በቃ አላለች በቃ አንተ ስትወጣ በቃ እሱኩ እሱ ተኛል ብላለች እኮ ማን ነው እሱን የሚያስብላት ማን ነው እሱን የሚያስብላት እሳኮ በቃ አለቀ ብላለች አለቀ ብላለች አላለች እግዚአብሔር ተኛል ብላለች እኮ ይሄን ሁሉ አንተ ነው የምትሰራው ሰው ስጡነ እ እ አምባዶናትኩ በጌታ በኢየሱስ ስም ታኑሉ እምነታኑሉ ወስጄ ወልቻለ ተንከራኑሉ ነው በላውት ሁሉ ነገሯን ነው በልታ በምን ገባ በምን ምክንያት ገባ በምን ምክንያት ገባ በፍራት ገባ በፍራት አስበራራት እና በሽታ ገባ ከሰዋላ ታኮል ሞት ነው ትላለች በቃ ጭንቅ ነው ለቅሶ ነው ሐዘን ነው እግዚአብሔር ይገስጽ ከመኪና አደጋ ህይወቷን ዝም ብላችሁ አስቡት አሁን ክፉ እንዴት እንደሚያረግ መኪና አደጋ ነበረ እኮ እግሯንም እኮ ሰርጀሪ አሰርቼ ኢየሱስ ህይወት እንዲሆንላት እንዲበዛላት መጥቷል ቀጥል ምሾህን አውጣና ሂዳውን ቀጥል ቀጥል ግራ ጋባታለሁ እኮ ቀጥል ሂዳውን ግራ ነው ጋባት ግራ ፋዘር በጌታ በኢየሱስ ስም አመሰግናለሁ ለነጻነቷ ዛሬ ስለመጣህ በኢየሱስ ስም ነጻ ትሁን አሁን አሜን በጌታ በኢየሱስ ስም ነጻነቷን አወጅኩ ሰላሞን አወጅኩ አትሆናውን ሂዳውን በኢየሱስ ስም ቀጥልይ የጭንቀት መንፈስ የሞት መንፈስ የሞት መንፈስ ሞትን ይዘይድ የሞት ፍርሃት በኢየሱስ ክርስቶስ ሞት ተገፋል አሜን በዚህ መሰልጠና አትችልም አሜን ቀጥል ውጣ በኢየሱስ ስም አሜን በል Father, thank you. Amen. ስለዚህ እትረፍት እናመሰግናለን. አሜን. Thank you, Father. በጌታ በኢየሱስ ስም ለዘላለም ነጻ ሁኚ. አሜን. በኢየሱስ ስም የደስታ መንፈስ አሜን. የተስፋ መንፈስ አሜን. ህይወቷን ሁሉ ይቆጣጠረው. አሜን. በደስታ ትሞላ በኢየሱስ ስም.
ተነሽ እህቴ አይዞሽ ነፃ ወተሻል እንዴት ነሽ የደስታ መንፈስ ይውረስሽ አሁን በኢየሱስ ስም በጌታ በኢየሱስ ስም መንፈስ ቅዱስ ሐሴት ልቧን ይሙላ በኢየሱስ ስም የደስታ መንፈስ ተሞይ ዋው ኢየሱስ ስም ይባረክ አሜን መንፈስ ቅዱስ በኢየሱስ ስም የተስፋ መንፈስ የደስታ መንፈስ ይባረክ ደስ ብሎሻል ይባረክ በጣም ተጨቃየሁ ባስተሪ ነፃ ወጣሻል አሁን ምን ተሰማሽ በጣም ደስተኛ ነሽ ደስተኛ ነሽ መዘከር